እኔ ጎንደሬ እኔ ጎጃም እኔ ትግሬ እኔ ኦሮሞ የምትብያላችሁ የምትቆጥሩት ነገር ካለ ስለ ሕያው እግዚአብሔር ተው። እውነቴንም ነግራችሁ ስለ ሕያው እግዚአብሔር ካልሆነ በክርስቲያንነታችሁ ማፈር አለባችሁ። ማፈር ነው የሚገባችሁ። እናንተ በክርስቶስ ስም የምትቀልዱ ነጋዴዎች ናችሁ ማለት ነው። ክርስትና ማለት ምን ማለት ነው? የክርስቶስ ገንዘብ ማለት ነው። የክርስቶስ ገንዘብ የክርስቶስ እናንተ የክርስቶስ ናችሁ። አሁንን አስተበቁ አክሙ በሳይሉ ለእግዚአብሔር ከመ ትበሉ ኩልክሙ አሐደ ቃለ ዘውቱ አነዘ ክርስቶስ። አንደኛ ቆሮንቶስ ምዕራፍ 1 ላይ ወንድሞቻችን ሁላችሁም አንድ ቃል ትናገሩ ዘንድ በእግዚአብሔር ቸርነት እንለምናችኋለን ይላል ቅዱስ ጳውሎስ። ይኸው አነዘ ክርስቶስ ነው ይላል። በሉ ሁላችሁ አፍ ያላችሁ ልበሉ እንደዚህ አነዘ ክርስቶስ በሉ። ድገሙ ድገሙ። ስለዚህ የማን ትናንትና እዚህ ከቦታ ቦታ የሚያንቀሳቅሰን ሾፌር አለ እና የአረብ ክርስቲያን ነው ካቶሊክ ይመስለኛል ስገምት። እና ስም ማን ነው አልኩት። ስም ማን ነው ብዬ ስጠይቀው ባሱ ላይ መስቀል አድርጓል። This is my name አለ። የኔንም የኔ ስም የትኛው ነው አለ። ይሄ መስቀል ክርስቲያን ነው ማለት ነው። ስም ማን ነው ስለው ይሄ ነው የኔ ስም አለ። በጣም የገረመኝ ትምህርት ከማን እንደሚገኝ አታውቁም በእውነት ማለት ነው። ከሰዓት ይሄ ነበር በሊና ያሳውጣ ሳውርድ ነበር። እኛ መቼ ነው የምንመለስ?